በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን የሰራዊት አምላክ እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ እግዚአብሔርን ማወቅ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የሶስተኛውን ቀን ትምህርት እንጀምራለን። ትንቢተ ኤርምያስ ምዕራፍ 9 ቁጥር 23 ላይ ያለውን የእግዚአብሔር ቃል በጸሎት መንፈስ ሆነን እናነባዋለን። እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጠጋም በብልጥግናው አይመካ። ነገር ግን የሚመካው ምሕረትንና ፍርድን ጽድቅንም በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ። ደስ የሚያሰኙኝ እነዚህ ናቸውና ይላል እግዚአብሔር። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር እናመሰግንሃለን። ፊትህ ብርሃን ነው፣ እጅህ ብርሃን ነው፣ ልብስህ ብርሃን ነው፣ ቃልህ ብርሃን ነው፣ አንተም ብርሃን ነህ። የጨለመውን የምትገፍ ጉሙን የምታጠራ ጭጋጉንም የምትወስድ አላሳያልንን መጋረጃ የምትተረትር አንተ ነህ። ስልጣን፣ ጌትነት፣ ኃይል፣ ችሎታ፣ በረከት፣ አቅም ያንተ ነው። እናመሰግንሃለን ስለ ቸርነት፣ ስለ ምሕረት ብዛት የበረሃው ዋይ እንዳያቃጥለን ጥላ አድርገ ስለሰጠህን ስለዚህ ኅብረት ጥማቱ እንዳይጨርሰን ስለማይነጥፈው ስለ ቃልህ ምንጭ ብቸኝነት እንዳይሰማን ስለ መንፈስህ አብሮነት ምስጋና እናቀርብልሃለን። ጉልበት ያለው በደከበበት ዘመን ጉልበት የሌለንን እኛን እያኖርክ አልታያሉንን ቀኖች በተስፋ ባትሪ እያሳየ አልቋል ስንል ገና ነው እያልክ ለዚህ ያደረስከን አምላክ እናመሰግንሃለን። ጌታ እግዚአብሔር ሆይ አሁንም ቸርነትህንና ምሕረትህን ደጅ እንጠናለን። የፈጠርከው የሰው ልጅ ጌታ ሆይ በሰው ሰራሽና በተፈጥሮ መናጋት ተጨንቋል። አቤቱ ራራለት፣ አቤቱ ይቅርበል። ድንበሮች ተዘግተዋል፣ ደጆች ተዘግተዋል። ሰው አፉን ሁሉ ጌታ ሆይ በመሸፈኛ ዘግቷል። ይህን ሁሉ የሚያነሳው ይህንን ሁሉ አዋጅ የሚሽረው የአንተ የምሕረት አዋጅ ነውና እባክህ ተገለጥ። የሰው ልጅ ከተጨነቀበት ከረሃብ ከጦርነት ከበሽታ ከአሸባሪዎች ከክፎች ተንኮል ሁሉ እንድትሰውረው አቤቱ እንለምንሃለን። ሰላማዊ ዘመን እንድታመጣልን በኃጢአታችን ያበላሸነውን ዓለም በፍቅርህ እንድታስተካክለው አቤቱ እንጠይቀሃለን። እንደ ቸርነት አሁንም በመካከላችን ያንተ ክብር ያንተ ጸጋ ያንተ ቃል እንዲገለጥ በቃልህ የተሰራን የተበጀን የቆምን የጸናን እንድንሆን ስጋችን ነፍሳችን መንፈሳችን ሁሉ ደግሞ በተስፋ እንዲለመልም አቤቱ እንጠይቀሃለን። በድካም የመጣ በብርታት እንዲመለስ በሐዘን የመጣ በመጽናናት እንዲመለስ በእቅፍ በረከት ባሪያዎችህን እንድትመልሰን ወደ መንግሥትህ ወደ ክብርህ ወደ አደባባይህ መጥተናል። እግዚአብሔር ሆይ ፊትህን አብራልን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። ምድር ሁሉ
አንተን በማወቅ ትመላህ። አሜን። የሰው ልጆች ሁሉ ትንንሾችና ትልልቆች፣ መሪዎችና ተገዢዎች ሁሉ አንተን በማወቅ የተሞሉ ይሁኑ። አሜን። እግዚአብሔር ሆይ አንተስ ምረህናል፣ ያስጨነቀን ክፋታችን ነው። አንተስ አልፈህናል፣ አንዳችን ለአንዳችን ክፉ የቤት ሥራ የሆን ነው እኛው ነን። አቤቱ አሁንም ወደ ራሳችን ወደ አንተ መልሰን። ጌታ ሆይ ስምህ ብሩክ ቅዱስ ይሁን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን እግዚአብሔርን ማወቅ የሚል ነው። በምድር ላይ ከከበሩ እውቀቶች አንዱ እግዚአብሔርን ማወቅ ነው። በምድር ላይ ሰውን ከስህተት ከሚመልሱ እውቀቶች አንዱ እግዚአብሔርን ማወቅ ነው። ሰዎች ስጋዊ ዓይን ኖሯቸው እግዚአብሔርን ካላወቁ እውራን ተብለዋል። ስጋዊ ዓይን ሳይኖራቸው ውስጣቸው እግዚአብሔርን በማወቅ የተመላ ግን ውሳጣዊ ብርሃን ስላላቸው ዓይናማዎቹ እነሱ ናቸው። መኖራችንን ወይም ከፍታችንን በምድራዊ የምስክር ወረቀት እውቀት ልንለካው አይገባንም። የምድራዊ እውቀት ከጠቀመን ያስጨነቀን እየበዛ ነው። ከአጋንንት ጋር ተካካይ የሆኑ ተንኮሎች የሚወጡት ከተማሩ ሰዎች ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው ማለት እኮ ጥበብ አልተወገዘም፣ ግን ቀዳሚ ጥበብ አለ። እግዚአብሔርን መፍራት የሚባለው ጥበብ አልፋ ካልተባለ ሌላ እውቀት ሁሉ ለመጥፊያ ነው። ምድራዊ እውቀት አልፋ ከሆነ መጨረሻ የለውም። ፈሪሃ እግዚአብሔር ትልቁ ጥበብ አልፋ ሲሆን ግን ኦሜጋ አለው። እግዚአብሔርን ማወቅ ለጤናኛ አእምሮ ወሳኝ ነው። በምድር ላይ የአእምሮ ስሁታንን የሚቀንሰው እግዚአብሔርን ማወቅ ነው። በአቅላችን በአእምሮአችን ለማዋል ከፈለግን እግዚአብሔርን ማወቅ አለብን። መኪና ለመብረር ነው የተፈጠረው። ለመብረር የሰሩት ከመብረር እኩል ደግሞ ማብረጃ ፍሬን የሚባል ነገር ሰርተዋል። አንደኛው ቁም፣ አንደኛው ብረር ነው የሚለው። ሀብት ብረር ይለናል፣ ኃይል ብረር ይለናል። ማብረጃው ግን ፈሪሃ እግዚአብሔር ነው። መቆሚያው ፈሪሃ እግዚአብሔር ነው። ፈሪሃ እግዚአብሔር ትዳርን በጣም የሚያስቀጥል ነው። አለበዛ በመሐላ የተፋቀረ በእልህ ሲቋሰል ይኖራል። ይልቁንም ሰው ሲባል ደካማ ነው እንላለን። ከሰው ድካሞች አንዱ በፍቅር ጀምሮ በመግደል የሚያበቃ መሆኑ ነው። ወይ በህሊና ይገላል፣ ወይ በአካል ይገላል። ለአማሩ ጅማሬዎችና ለተዋቡ ፍጻሜዎች እግዚአብሔርን ማወቅ ወሳኝ ነው። ሐዋርያው ቅዱስ ጳውሎስ የሮሜ መልእክትን የጻፈው
በቆሮንቶስ ከተማ ተቀምጦ ነው ካልን ሮሚ አንድ ላይ የዘረዘራቸው የኃጢአት አይነቶችን መስኮቱን ከፍቶ የቆሮንቶስን አመፀኞች በማየት የዘረዘረው ነው። መነሻው ግን እግዚአብሔርን ለማወቅ ባልወደዱት መጠን ነው የሚለው። እንዲሆኑ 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 እግዚአብሔርን ትልቁን ጌታ ለማምለክ ለማወቅ ስላልፈቀዱ በአራት እግር የሚሄዱ ትንንሽ ነገሮችን ለማምለክ ተዳረጉ። እግዚአብሔርን ለማወቅ ስላልወደዱ ለፍትወታቸው ለእንስሳዊ ጠባይ ተገዙ። እግዚአብሔርን ለማወቅ ባልወደዱት መጠን ለአራዊታዊ ጠባይ ተላልፈው ተሰጡ። እግዚአብሔር ለማይረባ አእምሮ አሳልፎ ሰጥቶ እንዴት በማይረባ አእምሮ ተገኛችሁ ብሎ ይጠይቀናል። ይሄ አሳልፎ መስጠት ገበሬ ማሳውን መተው ነው። ገበሬ እጁን ከማሳው ላይ ያነሳል፣ ምንም ሳያደርገው በአረም ይሞላል። እግዚአብሔርን ማወቅ በየዕለቱ መታረም ነው። እግዚአብሔርን ለማወቅ ካልወደድን ገበሬ ማሳውን ሲተው የአረም እርሻ የአረም ማሳ እንደሚሆን የእኛም ሕይወት የነውርና የክፋት የኃጢአትና የግፍ ማሳ ይሆናል። እግዚአብሔርን ለማወቅ መውደድ ማለት በየቀኑ ለመታረም መፍቀድ ማለት ነው። እግዚአብሔርን የሚያውቁ ሰዎች ተሰርተው ያለቁ ናቸው ማለት አይደለም፣ በየቀኑ ግን የሚሰሩ ናቸው። ሀገርን ቀጣይ የሚያደርገው እግዚአብሔርን ማወቅ ነው። እግዚአብሔርን የማያውቅ ትውልድ እርስ በርሱ እንኳ የመኖር አቅም የለው። እግዚአብሔር የለሾች ማንም ባልተገዳደለበት ግድያ የተላለቁት ማንም በዚያ በጋርዮሽ ስርዓተ ማህበር ያልተሰራ የአገዳደል አይነት ያየ ነው እግዚአብሔር የለም በሚሉ የተማሩ መካከል ነው። ወገኖቼ በቅጡ ለመኖርም በቅጡ ይህንን ዘመን ለመፈጸምም እግዚአብሔርን ማወቅ ያስፈልጋል። እግዚአብሔር ከሌለበት ርዕዮተ ዓለም አያስማማም። እግዚአብሔር ከሌለበት የዘር እድር የጎሳ እድር ብዙ እርምጃ አያራምድም። አዎ ለመልካም ነገሮች እድሜ ለማግኘት መልካም ነገሮች እድሜ እንዲያገኙ እግዚአብሔርን ማወቅ ወሳኝ ነው። ዛሬ እግዚአብሔርን ስለማወቅ ነው የምናነሳው። እግዚአብሔር አምላክ እንድናውቀው የፈቀደ አምላክ ነው። የመንግስቱንም ምስጢር ማወቅ ተፈቅዶልናል። እግዚአብሔር በታወቀ ቁጥር ውብ ነው። በምድር ላይ ከሚያስጨንቁ ነገሮች አንዱ የነገስታት ምስጢር ሲወጣ ነው። ንጉሥ ሆኖ ምስጢሩ የሚያሳርፍ እግዚአብሔር ብቻ ነው። የነገስታት ምስጢር ሲወጣ የሟቾች ዝርዝር እኮ ነው የሚወጣው። የእግዚአብሔር ምስጢር ሲገለጥ ግን የዳኑት የተረፉት ከሞት መንጋጋ ነፃ የወጡት የእነርሱ ዝርዝር ነው የሚወጣው። ምስጢሩ የሚያሳርፍ እግዚአብሔር ብቻ ነው። ሰዎች ወደውና ፈቅደው ካልነገሯችሁ በስተቀረ የማንንም ሰው ምስጢር ለማወቅ አትፈልጉ።
ስለማይጥም ብቻ አይደለም ላትሸከሙትም ትችላላችሁ። የእግዚአብሔር ምስጢር ግን ይሸከማችኋል። የእግዚአብሔር ምስጢር ግን በሰውነትም በመንፈሳዊነትም እንድትገለጡ ያደርጋችኋል። በዚህ ዓለም ላይ እግዚአብሔርን የማያውቁ ሰዎች አሉ። እድል ባለማግኘት እግዚአብሔርን ማወቅ የማይፈልጉ ሰዎች አሉ። ጆሮ በመዝጋት እግዚአብሔርን ማወቅ የሚፈልጉ ሰዎች አሉ። ከሞት በኋላ ሕይወት መኖሩን በማመን እግዚአብሔርን ወይ አናውቀው ወይ በተሳሳተ መንገድ እናውቀዋለን ወይ በእውነት እናውቀዋለን። እግዚአብሔር ፈጽሞ አይታወቅም። እግዚአብሔር ግን በልካችን መታወቅ አለበት። እግዚአብሔርን በውስንነት ወይም በቅምሻ ያህል ነው የምናውቀው። ያ ማለት ግን ያወቅነው እውነትነት የለውም ማለት አይደለም። እውቀትን እውነት የሚያደርገው ጨርሶ መታወቁ አይደለም፣ የታወቀው ነገር እውነት መሆኑ ነው። እግዚአብሔርን ማወቅ ትልቅ ደስታ ነው። ትንቢተ ኤርምያስ ምዕራፍ 9 ቁጥር 23 ይህንን ነው የሚነግረን። እግዚአብሔር እንዲህ ይላል፣ እግዚአብሔር እንዲህ ይላል። እግዚአብሔር ለልጆቹ መልእክት አለው። እግዚአብሔር ያልተናገረበት ዘመን ጨለማ ዘመን ነው። ነቢይ የሌለበት ቃሉ የሌለበት ዘመን አስፈሪ ነው። እግዚአብሔር ዝም ከሚል በቁጣው ቢናገር ይሻላል። እግዚአብሔር እንዲህ ይላል። እግዚአብሔር ቃሉን የላከበት ዘመን ሁሉ የምሕረት ዘመን ነው። ሰው አመፀኛ ሆኖ ሊሆን ይችላል፣ እግዚአብሔር ግን ደጁን እንደከፈተ ነው። እግዚአብሔር በአንድ ነገር አልታማም፣ በገሌ ላይ በሩን ዘጋ ተብሎ የሕይወትን በር በራሱ ላይ የሚዘጋ ራሱ ሰው ነው። ምቀኛ አለብኝ ነው የምንለው። መንግሥተ ሰማያትን ካሳጣን ከራሳችን ክፉ ፍላጎት የበለጠ ምቀኛ ግን የለም። የምድር ምቀኛ ገንዘብ ያሳጣ ይሆናል፣ ርስት ያሳጣ ይሆናል፣ ሹመት ያሳጣ ይሆናል። መንግሥተ ሰማያትን የሚያሳጣ የራስ አለማመን ነው። ሰው ከራሱ በላይ ጠላት የለውም የሚባለው ለዚህ ነው። ወገኖቼ፣ ምድራዊነት ለዘላለማዊነት ይሰዋል እንጂ ዘላለማዊነት ለምድራዊነት አይሰዋም። ከፍለን ልናምን የሚገባውን ነገር ተከፍሎልን ነው እያመንን ያለ ነው። ከፍለን ልናምን የሚገባውን ተከፍሎልን ነው እያመንን ያለ ነው። እግዚአብሔር እንዲህ ይላል። ምን ይላል ማለት አለብን። የአንቀጽ መነሻዎች ናቸው። እግዚአብሔር እንዲህ ይላል ምን ይላል ብለን ጆሮአችንን እንድንከፍት። ድሮ አዋጅ ሲነገር አዋጅ የሚናገሩ ሰዎች ይታወቃሉ።
እነሱ ሲመጡ ሁሉ ሰው በተጠንቀቅ ነው የሚሰማው። ሁሉ ሰው ምክንያቱም አዋጅ ማለት በፍላጎትም ያለ ፍላጎትም ተግባራዊ የሚሆን ነው። በአዋጅ ላይ ነፃ ፈቃድ የለም። ተግባራዊ የሚደረግ ገዢ የሆነ ህግ ነው። እግዚአብሔር እንዲህ ይላል ሲባል ሰማያዊ አዋጅ በመሆኑ ሰው ጆሮውን ጣል ማድረግ አለበት። ጠቢብ በጥበቡ አይመካ። የሚደንቅ ነው። በዚህ ዓለም ላይ ከሚመኩ መካከል ጠቢባን ናቸው። ብዙ ጠቢባኖች እግዚአብሔር እኛን ፈጠረ እኛ ደግሞ ሰውን ፈጠር ነው ያሉ ናቸው። ጠቢብ በጥበቡ አይመካ። ጥበብን ጥበብ ይሽረዋል። ብዙ ጠቢብ የተባሉ ሰዎች አይምሯቸው በአይምሮ በሽታ ታጥቧል። ማወቅ አለማወቅ ይሆናል። እውቀታችን የሚሰራው እግዚአብሔር ተፈጥሮን ደግፎ ስለያዘው ነው። የጨጓራና የሳምባ ቦታ ቢቀያየር የጨጓራ ስፔሻሊስት መሀይም ነው የሚሆነው። እግዚአብሔር ስላረጋው ተፈጥሮን አዋቂው አዋቂው ተብሏል። ጠቢብ በጥበቡ አይመካ። ኃያልም በኃይሉ አይመካ። ወገኖች፣ እኛ ለአንድ ቀን ትኩሳት ነው የምንለው አይደለ? ለአንድ ደቂቃ ትኩሳት የተሰራንን። እንደ ሰው የሚሟሽሽ ደካማ ፍጡር የለም። አብዛኛው ለሞት የሚዳርጉን በአይን እንኳ የማይታዩ ቫይረሶች፣ ባክቴሪያዎች ናቸው። በጣም ደካሞች ነን። ኃያል በኃይሉ አይመካ። እግረ ቀጭን ይሞታል ሲሉ እግረ ደንዳና ይባል የለ? እንደው ይሄንን ጊዜ ገሌስ አያልፈውም ሲባል ያልፈዋል የሚባለው ይወድቃል፣ አያልፈውም የሚባለው ሰተት ትብሎ ይወጣል። ኃያል በኃይሉ አይመካ። ወገኖች፣ ጥበብም ኃይልም የሚረዱት ትንሽ ነገር ነው። ባለጠጋም በብልጥግናው አይመካ። ጠዋት ባለጠጋ የነበሩ ከሰዓት በኋላ ድሃ ሆነዋል። ንብረታችሁ ተወርሷል ተብለው እንደዚህ ዓለም ንብረት የሚያሳፍር ነገር የለም በዓለም ላይ ወገኖቼ። ኢኮኖሚ በወደቀባቸው ሀገሮች ባለጠጋ የነበሩ አንድ ዳቦ ለመግዛት ገንዘብ በባሬል ላይ የገፉ ሄደዋል። ባለጠጋ ለመባልም እግዚአብሔር ኢኮኖሚውን መደገፍ አለበት። ነገር ግን አለ እግዚአብሔር የማያሳፍር ትምክህት ሊነግረን ነው። ነገር ግን የሚመካ ምሕረትንና ፍርድን ጽድቅንም በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ ይመካ። ደስ የሚያሰኙኝ እነኚህ ናቸው ይላል እግዚአብሔር። እናንተ ዛሬ በሚያስመካው ውሎ ላይ ነው ያላችሁት። እነኚህን ሁሉ የሚያደርግ እግዚአብሔርን ስላወቃችሁት ክብር ምስጋና ለእግዚአብሔር ይሁን። ጥበብ የለኝ በጥበብ ያልኖር፣ ኃይል የለኝ በኃይል ያልኖር፣ ሀብት የለኝ በሀብት ያልኖር፣ ይህ ሁሉ አያኖርም ነው እያለ ያለው ጌታ። አንድ ግን የሚያስደስት ትምክህት አለ፣ እግዚአብሔር ደስ የሚሰኝበት። እግዚአብሔር ምሕረትን ፍርድን ጽድቅን በምድር ላይ የሚያደርግ መሆኑን በማወቅ ይመካ። ስለዚህ እግዚአብሔርን ማወቅ ወደ ትክክለኛ ትምክህት ያደርሳል። እግዚአብሔር ምሕረትን የሚያደርግ አምላክ ነው። ችግረኛን ከችግሩ የሚፈታ አምላክ ነው። እግዚአብሔር ፍርድን የሚያደርግ አምላክ ነው።
ሚዛን የሚያደላድል አምላክ ነው። ይፈርድ የነበረው ላይ እንዲፈረድበት የሚያደርግ ነው። ይቀማ የነበረውን እንዲለምን የሚያደርግ አምላክ ነው። ግዛት አልበቃ ብሎት ይላወስ የነበረውን ሰው ሶስት ክንድ ከስንዝር ላይ የሚወስን አምላክ ነው። ተፈጥሯችን በራሱ በእግዚአብሔር ብቻ ለመመካት ያስገድደናል ወገኖች። ተፈጥሯችን በራሱ እሳቱ ሲነካን እንደ ላስኪት ነው እንዲሟሽሸን የምንቀረው። ቁስላችን ካልጠገገ እንኳን ለሰው ለራሳችን ያጸይፋል። ተፈጥሯችን በራሱ በእግዚአብሔር ብቻ መመካት እንዲገባን የሚያስገድደን ነው። ስንት ቆንጆ ረገፈ ወገኖቼ! ዛሬ ከምናያቸው ቆንጆዎች መቃብር ውስጥ ያሉት ይበዛሉ። ዛሬ ከምናያቸው ሹማምንት መቃብር ውስጥ ያሉት ይበዛሉ። ሰውነት በራሱ ትምክህት ከንቱ ነው ይላል። የአንድ ቀን ውሃ ካላገኘን ምን እንደሆነን ታውቁታላችሁ። እግዚአብሔር ፍርድን የሚያስተካክል አምላክ ነው። ይህንም በማወቅ እንመካ። በችግሬ ይረዳኛል ማለት ነው። እግዚአብሔር መሐሪ ነው ማለት፣ የምህረት አምላክ ነው ማለት፣ ሚዛንን ያስተካክላል ማለት ነው። እግዚአብሔር ፈራጅ ነው ማለት፣ ጽድቅን በምድር ላይ የሚያደርግ አምላክ ነው። አሁን እውነት ከምድር ጠፍቷል ነው የምንለው። እማይዋሽ ሰው የለም ወገኖቼ፣ መዋሸት በአዋጅ የተፈቀደበት ዘመን ይሄ ዘመን ነው። ሹማምንት ይዋሻሉ፣ አይናቸውን በጭውጥብ አድርገው ደግሞ አያፍሩ። በሚቀጥለው አይመጡም። ይመንናሉ ስንል ገጭ ኩርት ብለው መልሰን እንሸማቀቅላቸዋለን። ለማያፍር እናፍራለን። የውሸት እኮ መርጃዎች ናቸው የተፈጠሩልን። ፌስቡክ የውሸት እኮ መርጃ ነው። ወንዱ ሴት ነው፣ እዛው ሴቱ ወንድ ሆኖ ነው የሚያወራው። ሰው እኮ ለውሸቱ አጋዥ ያገኘበት ዘመን ነው። አለማዋሸት እንጂ መዋሸት እኮ ጥበብ የተባለበት ዘመን ነው። በመዋሸት ልካቸው እኮ ነው ቃል አቀባዮች የሚሾሙት። ወጣው አመለጠው ነው የምንለው። እግዚአብሔር ግን በምድር ላይ ጽድቅን ያደርጋል። እውነት ተጨቆናለች። የእውነት መጨቆን ምልክቱ ትሑታን አንገት ደፍተዋል። አዋቂዎች ዱዳ ሆነዋል። የማያውቁ ሰዎች ደግሞ አደባባዩ መድረኩ የነሱ ሆኗል። ጨዋነት ያስንቃል። እውነት ግን አንድ ቀን ያበራል። ጽድቅን በምድር ላይ እግዚአብሔር ያደርጋል። ዓለም ለሰው የተተወች ቢመስልም አንድ ቀን ግን እግዚአብሔር በጽድቅ ያደላድላል። ይሄንን በማወቁ ይመካን የሚለው የምህረትም የፍርድም የጽድቅም ጥያቄ ከውስጣችን በጣም እየከሰሙ ነው ያሉት። እግዚአብሔር ግን ይህንን ያደርጋል ብላችሁ ወቁት። ይሄ ትልቅ ትምክህት ነው። እግዚአብሔርም ደስ የሚሰኝበት ነው። ብቻ እግዚአብሔርን ማወቅ የትምክህቶች ራስ ነው። እግዚአብሔርን ማወቅ ህይወት ነው። እግዚአብሔርን ማወቅ ምንድን ነው? ህይወት ነው። ወገኖቼ አንድ ጊዜ ነው የምንሞተው ብላችሁ የምታምኑ ከሆነ የሚገርም ነው። ሰው ከተወለደበት ጊዜ አንስቶ ወደ ሞት እየተጓዘ ነው ያለው።
አይኑ መነጽር ሲፈልግ በትንሹ የሞተ ነው። አርቲፊሻል ጥርስ ሲሰካልን በትንሹ የሞተ ነው። አንድ ጊዜ አይደለም ምን ሞተው በየቀኑ እየሞትን መጨረሻ ላይ በህግ ይረጋገጣል። በየቀኑ ከምንሞትባቸው ነገሮች ስለዚህ ዓለም ማወቅ ነው። እኛ ተኝተን ለክፋት የነቁ ሰዎችን ለሰው ዘር ሞት የሚደግሱ ሊቃውንትን ስናስብ እየሞትን እንመጣለን። እግዚአብሔርን ማወቅ ህይወት ነው። እግዚአብሔርን ማወቅ ሊቃውንት የሚግጡት አጥንት እንዳይመስላችሁ፣ ህፃናት የሚያድጉበት ፍትፍት ነው። ሚስጥረ ስላሴማ የሊቃውንት ነው የሚሉ ሰዎች አሉ። እንዴ ለሰባት ዓመት ልጅ ነው ማን ፈጠረ ስላሴ የሚል ትምህርት የተዘጋጀው? እግዚአብሔርን ማወቅ ህፃናት የሚያድጉበት ፍትፍት ነው። ብቻ እግዚአብሔርን ማወቅ ህይወት ይሰጣል። በዮሐንስ ወንጌል በምዕራፍ 17 ቁጥር 3 ላይ ጌታችን ኢየሱስ ክርስቶስ በጸለየው በሊቀ ካህንነቱ ጸሎት እንዲህ አለ፣ እውነተኛ አምላክ ብቻ የሆንክ አንተን የላከውንም ልብ አድርጉ። እውነተኛው የላከው እውነተኛ ነው። እውነተኛ አምላክ ብቻ የሆንክ አንተን። በዮሐንስ ወንጌል መንፈስ ቅዱስ እውነት ነው። ኢየሱስ ክርስቶስ እኔ ምንድን ነኝ ያለው? መንገድ፣ እውነት፣ ህይወት ነኝ። እግዚአብሔር አብ እውነተኛ ነው። ብዙ እውነቶች አሉ በምድር ላይ። የሂሳብ እውነት አለ፣ ማንጋፋው። ሳይንሳዊ እውነቶች አሉ፣ ተፈትነው ትክክል የሆኑ እነኚህ ሁሉ ህይወት አይሰጡ። ህይወት የሚሰጥ እውነት እግዚአብሔር ብቻ ነው። ስለ እግዚአብሔር የምናውቀው ኑሮና ህይወትን ለማቅለል እንዳይመስላችሁ፣ ይሄ ዘዴ ነው። ለማቅለል ብለን የምንገባባቸው ነገሮች ስልት ናቸው፣ የእምነት መንገዶች አይደሉም። እግዚአብሔርን ማወቅ ህይወትና ህብረት ነው። እውነተኛ አምላክ ብቻ የሆንክ አንተን። እውነተኛው አምላክ እግዚአብሔር ብቻ ነው። እግዚአብሔር አምላክ የሆነው አምላክ ስለሆነ ነው። እግዚአብሔር አምላክነት የባህሪ ገንዘቡ ነው። አምላክነትን አልተቀበለምና አይነጠቅም። አልተቸረውምና አይነሱትም። እውነተኛ አምላክ ቄሳር ጌታ ነው ተብሎ ለ300 ዓመታት ታውጇል። ግን እነዚያ ሁሉ ፈራርሰዋል። የሮማ አወዳደቅ የምንለዋል አይደለ? ከዚያ ከምዕራብ ጀምሮ እስከ ምስራቅ ድረስ እስከ አፍሪካ ድረስ ዓለምን እንደ ገል ቀጥቅጠው እንደ ሰም አቅልጠው የገዙ ሮማውያን በጥቂት የመንደር ሽፍቶች ነው ያ ሁሉ መንግስት የፈራረሰው። የ500 ዓመት አገዛዝ ቄሳሮቹ ቄሳርነት ብቻ ሳይሆን አምላክነትም ገንዘባችን ነው ብለዋል። ኢየሱስ ጌታ ነው የሚል ምስክርነት የመጣው ቄሳር ጌታ አይደለም ለማለትም ነው። ቄሳር ጌታ ነው ብሎ በመንፈስ ወይም ለምስሉ መስገድ ግዳጅ ነበረ፣ መስዋዕት ማቅረብ ግዳጅ ነበረ። አንሰግድም፣ ጌታ ኢየሱስ ነው። የአራት ኪሎና ሜክሲኮን ማድመቂ አይደለም። ኢየሱስ ጌታ ነው ወገኖች። እነኝህን የሸጣቸው ሰው እስቲ አብራሩት ብትሉ የለም።
ኢየሱስ ጌታን እስቲ ህብራራይ ፍታታ ለዛ ዘመን ትርጉም ነበረው ኢየሱስ ጌታ ነው ማሳረጊያው ቃለ ህይወት ያሰማልና አይደለም ሰይፍ ነው ዛሬ ስብከት ሲጠፋ አዳራሽ ማድመቂያ ነው ነቄሳር አምላክ ነን ብለዋል ጌታና አምላክ የሚል ነበረ የነቄሳር መጠሪያ ጌታና አምላክ እነተኛው አምላክ እግዚአብሔር ነው እንዴ ጮሌ ተፈጥሮ እንጂ አሁን ያሉትም ነገስታት መመለክ ነው የሚፈልጉት ቢታጠንላቸው ደስተኛ ናቸው ዘመኑ አልመጥን ይያለ ነው አምላክነትን ተመኝቶ አላገኘውም እግዚአብሔር በባህሪው አምላክ ነው አምላክ የለም ብለው የተነሱ ነበሩ እኛ ነን አምላክ ነው ያሉት እኮ ሶሻሊዝም በሰፈነባቸው ሀገሮች ሁሉ ሰው እግዚአብሔር የለም ማለትን እንደ ስልጣኔ እንደ ኑሮ ከፍታ ቆጥሮት ነበር ከሃዲነትም ሃይማኖት ሆኖ ነበር ያንን ሁሉ ትውልድ በልተውት ሄዱ እውነተኛው አምላክ ግን እግዚአብሔር ብቻ ነው ጥንት የነበረ ዛሬም ያለ ወደፊትም የሚኖር እሱ ብቻ ነው ህልውናው የማይጠረጠር እግዚአብሔር ብቻ ነው እውነተኛ አምላክ እሱ ነው ጣዖታት ይሰሯቸዋል እንጂ ሰውን አልሰሩም ያይን ቅርጽ አላቸው ግን ችግረኛና ረዳት የሌለውን አያዩትም የልብ ቅርጽ አላቸው ግን አይራሩም የእጅ ቅርጽ አላቸው ግን አይሰጡም በእውነት ጣዖታት አቅም አግኝተው ለሰው ቢሰግዱ ትንሽ ይሻላል ሰው ወርዶ ለእጁ ሥራ መስገዱ ግን በእውነት ያሳዝናል ጣዖት እንደ ዘበኑ ነው ወገኖቼ አንዳንድ ባንክ ቤትን ስታስቡ ልባችሁ ሞላ ሞላ ይላል አክሲዮን አላችሁ ብሩ ትንሽ ጠርቀም ብሏል ወገኖቼ የእንትኑ ዋጋ ወረደ ሲባል አኦቱ ስለሚወርድ ነው ልባችን የሚሞትብን እውነተኛ አምላክ እግዚአብሔር ነው ገንዘብን አምላካቸው ያደረጉ ብዙዎች ነበሩ ገንዘብ አያድንም በዚህ ዘመን ላይ እግዚአብሔር ጨክኖ የወጣው ትምክህትን ለመስበር ነው ትምክህትን ለመስበር ነው ወገኖቼ በገንዘባቸው የሚመኳሉ ኢኮኖሚውን እግዚአብሔር እየመጣው ነው በጤና የሚመኩ ነበሩ አማካይ የሰው እድሜ ይሄን ያህል ነው ይያሉ እግዚአብሔር እድሜውን ጤናውን እየመጣው ነው እውነተኛ አምላክ እሱ ብቻ ነው እውነተኛ አምላክ ብቻ ይሆን አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ህይወት ናት እውነተኛ አምላክ እግዚአብሔር አብ የተላከው እውነተኛ አምላክ እግዚአብሔር ወልድ ብሎ ማመን ይህች የዘላለም ህይወት ናት ይህንን ማወቅ የዘላለም ህይወት አለው በምድር ላይ ስለ ብዙ ነገሮች እናውቃለን ከማወቅ በፊት የነበረው ጉጉታችን ከማወቅ በኋላ ደስታ ለመሆን ይገርማል ከማወቅ በፊት ያለን ጉጉት ካወቀን በኋላ ልባችንን ሙት ነው የሚያደርገው ምንም የተፈጠረ አይመስለንም እግዚአብሔርን ማወቅ ግን የዘላለም ህይወት ነው ታላላቅ ነገሮችን አውቀን ጊዜያዊ ደስታ በማናገኝበት ዓለም ላይ እግዚአብሔርን ማወቅ የዘላለም ህይወት ነው በሽታ ለምን እንደምንፈራው ማጣት ለምንድን ነው የምንፈራው? ጦርነት ለምንድን ነው የምንፈራው? ጊዜያዊ ህይወታችንን እንዳይገታ ብለን ነው። እግዚአብሔርን ማወቅ የዘላለም ህይወት ነው። ሞት የሚያስፈራንን ያህል
ህይወት ካላስደሰተን ምስኪኖች ነን። በሽታ የሚያስፈራንን ያህል ፈውስ ካላስደሰተን ምስኪኖች ነን። የዘላለም ህይወት የማይቆረቁር መንገድ የዘላለም ህይወት፣ ሰርክ የሌለበት ንጋት የዘላለም ህይወት። ሁል ጊዜ በአዲስነት ነዋሪ የዘላለም ህይወት። የፀሐይና የጨረቃን የከዋክብትን ብርሃን በውሰት የማይፈልግ ድንቅ ዓለም የዘላለም ህይወት። ከእስከ የሌለው የእድር ጥሩምባ የማይነፋበት የእድር ጥሩምባ ስትሰሙ ምንድን ነው የምታስተውት? አቶ ገሌ ዛሬ ጨረሱ እኮ ነው አይደለም? መቀጠል አልቻሉም ነው። ከእስከ የሌለበት የእድር ጥሩምባ የማይነፋበት የዘላለም ህይወት እሱ እግዚአብሔርን በማወቅ የሚገኝ ነው። እርሱ እግዚአብሔርን በማወቅ የምንረከበው ነው። ብዙ ያወቅናቸው ነገሮች ገለውናል። አንዳንድ ፍልስፍናዎች፣ አንዳንድ አጋንንታዊና ሰዋዊ የሆኑ ልምምዶች ብዙዎችን ለአይምሮ በሽታ አዳርገዋል። ብዙዎችን የእምነት ረፍታቸውን አሳጥተዋቸዋል። ብዙዎችን እጥርጣሬ ማዕበል ውስጥ ከተዋቸዋል። ከእግዚአብሔር ውጭ ያሉ እውቀቶች የነፍስ ማዕበልን የሚጠሩ ናቸው። የዘላለም ህይወት ያለ እውቀት እግዚአብሔርን ማወቅ ብቻ ነው። እግዚአብሔርን እያወቃችሁ እወቁት። እንደገና እወቁት። እንደገና እወቁት። ታውቆ የማይፈጸም እግዚአብሔር፣ ታውቆ የማይጨረስ እግዚአብሔር የኑሮ ደስታ ይሆንላችኋል። ወገኖቼ እግዚአብሔርን ማወቅ ከሌለበት ትላንትናና ዛሬ ምን ልዩነት አላቸው? ምንም ልዩነት የላቸው። የሁሉንም ቅመሞችና የሁሉንም ዋጋዎች የሚያወጣው ያጨው ነው። የነገሮችን ዋጋ የሚሰጠን ጣዕሙን ብቅ የሚያደርግልን ጨው እግዚአብሔርን ማወቅ ነው። እግዚአብሔርን ማወቅ ካለበት ጥበብ ደስ ይላል፣ ጤና ደስ ይላል፣ ቀኑ ደስ ይላል፣ ትዳር ደስ ይላል፣ ልጆች ደስ ይላሉ፣ አገር ደስ ይላል፣ ነገስታት ደስ ይላሉ፣ አማካሪዎች ደስ ይላሉ፣ ፈራጆች ደስ ይላሉ፣ የሚወጣው የሚገባው ህዝብ ደስ ይላል። እግዚአብሔርን ማወቅ በምድር ላይ እየበዛ ሲመጣ አንዳችን ለአንዳችን ፈተና መሆናችን ቀርቶ መልስ እንሆናለን። እግዚአብሔርን ማወቅ በምድር ላይ እየበዛ ሲመጣ አንዳችን ለአንዳችን ፈተና መሆናችን አብቅቶ መልስ እንሆናለን። ዋጋ አለው እግዚአብሔርን ማወቅ፣ ዋጋ አለው። በጣም የሚደንቀው ነገር ግን ሳናውቀው በፊት እግዚአብሔር አውቆናል። እግዚአብሔር የእኛን ስብርባሪነት በደስታ ካወቀ የእሱን ጽኑነት በደስታ ማወቅ ማግድ እኮ ነው። የእኛን ቆሻሻነት እግዚአብሔር በትዕግስት ካወቀ ካልታዘበው የእሱን ቅድስና ማወቅ እጅግ ወሳኝ ነው። ነፍስና ስጋ ምንም ባህርያዊ ተዛምዶ የላቸውም። ተዋህዶ የሚሆነው ተቃርኖ ሲያስተናግድ ነው።
ስለዚህ ማትታይ ነፍስ ከመታይ ስጋ ጋር እግዚአብሔር እግዚአብሔርን የምትል ነፍስ አፈር አፈር ከሚል ስጋ ጋር ተዋህዶ ይኖራሉ። እኛና እግዚአብሔር የተዋሃድ ነው ተዋህዶ ተቃርኖን ስለሚያስተናግድ ነው። ሱጅግ ቅዱስ ነው። ቅዱስነቱ አልገፋንም። እጅግ ብርቱ ነው። ድካማችን በብርታቱ ይታገዛል እንጂ አይወረወርም። አንድ የቤተ ክርስቲያን ሰባኪ ነው ያስተማረው ተማሪ የነገረ መለኮት ትምህርት ለመማር ደብዳቤ ጻፈለትና ወደ ነገረ መለኮት ትምህርት ቤት ሄደ። የመግቢያ ፈተና ይባላል። የመግቢያ ፈተናውን ሰርቶ ሲጨርስ ደወለለት። ዛሬ የመግቢያ ፈተናውን ስሰራ ያንተን አሰባበክ ሳሰው ደነገጥኩኝ አለው። እዴ በመግቢያ ፈተና ከለካኝ ሲጨርስ ምን ልታረገኝ ነው? ወገኖች የሰው ዕውቀት አላዋቂ ብሎ ለመሳደብ የሚደረግ ጥረት ሊሆን ይችላል። ደንቆሮ ብሎ መሳደብ እኮ ያማረው እኮ ትምህርት ቤት ሊገባ ይችላል። የእግዚአብሔር ማወግን ያግዛል። እግዚአብሔር እኛነታችንን ከመናቀው በላይ ያውቀናል፣ ግን ይወደናል። ለዚህ ነው ሐዋርያው ሰማይ ደርሶ ከመጣ በኋላ አንድ ሰውን በክርስቶስ አውቃለሁ አለ። ያለ ክርስቶስ ካወቃችሁት ሰው ቀይ ነው ጥቁር ነው ሴት ነው ወንድ ነው አስቀያሚ ነው መልከኛ ነው ኃጢአተኛ ነው ጻድቅ ነው። በክርስቶስ ማወቅ ግን የተወደደ ነው። ራሳችሁን ያለ ክርስቶስ አትወቁት። ተስፋ ይሰጣችሁ ሰዎችን ያለ ክርስቶስ አትወቋቸው። አብራችሁ መኖር አትችሉ። ብቻ እግዚአብሔርን ማወቅ ለምድር ሰላም ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አቤቱ አምላካችን እግዚአብሔር ሆይ አንተን ማወቅ ውድ ነገር ነው። አንተን ማወቅ ክቡር ነገር ነው። አንተን ማወቅ በምድር ላይ ካሉት ትምክህቶች ሁሉ አክሊል ትምክህት ነው። እኛ ሳይገባን ሳናስስ እናውቅህ ዘንድ ደግሞ ራስን ፈቀድክልን። ምስጋና ለስም ይሁን። እግዚአብሔር ሆይ ይህንን ዋጋ ይህንን ከፍታ ይህንን ማይረግ ደግሞ በልኩ እንድንይዘው ጸጋህን አብዛልን። ብዙ ነገሮችን እየሰማን እያወቅን ውስጣችን ይሞትብናል። ፈላስፎቹ እንዲያደረጉ የባለጠጎች ማህበር እንዲያደረገ ነው። ነገስታት ተሰባስበው እንደዚህ ነው የሚመክሩት። ለሰው ልጅ ሲባል ሁሉ ጊዜ ልባችን በትንሹ ይሞትብናል። እባክህ ዛሬ በመከረ ስላሴ አሳርፈን። አሜን። የመዳን እቅድ ባለው ባንተ መከራ አሳርፈን። በጎ ፍጻሜ ባለው ባንተ መከራ አሳርፈን። አንተን በማወቅ ምድር ሁሉ ትመላ። አሜን። ህፃናቱ፣ ወጣቶቹ፣ ጎልማሶቹ፣ ሽማግሌዎቹ አንተን በማወቅ ይሞሉ። የሁሉም እናየው የተዝረከረከ ነገር አንተን ያለ ማወቅ ውጤት ነው። አንተን ባለማወቅ እንስሳ ሆነን አራዊት ሆነን አንተን ባለማወቅ እለት እለት አነሰን። አንተን ወደ ማወቅ ክብረት መልሰን። እማማው ላይ አውጣን። በከፍታችን አኑረን። በጌታችን ንጹህ በሆነው ልጅ በኢየሱስ ክርስቶስ ወደኛም በላከው በታላቁ መሲህ በታረደው በግ ታርዶ በቆመው በጽዮን እረኛ በጽዮን ንጉስ በኢየሱስ ክርስቶስ ምስጋና ላንተ ይሁን። አሜን። ዛሬም ዘወትርም ለዘላለም በማይፈጸም ዘመን ከባህሪ ህይወትህ ከመንፈስ ቅዱስም ጋራ ለዘላለም አሜን።